አሰላሙ አለይኩም ብሩህ ልጆች። ይህ በብሩህ ልጆች ወደ እናንተ የሚቀርብ የእጅ ጥበብ ውጤት የምናሳይበት ጊዜ ነው። ክህሎታችሁን የሚያዳብርላችሁ፣ ክፍላችሁን የሚያሳምርላችሁ፣ ደስ የምትሰኙበት ብትወዱትን መሰናዶ ይዘን ቀርበናል። ዛሬ የምንሰራው ግርግዳ ማስዋቢያ ይሆናል። አብራችሁ የምንቆየው እኔ ነሲብ ኤልያስ፣ እኔ አዩፈርሉ። አብራችሁን ቆዩ ብሩህ ልጆች። የሚያስፈልጉን ግብዓቶች ቅርጽ ማውጫ፣ 6 ወረቀት፣ ክር፣ ግሉ፣ እስትራስና መቀስ ነው። እሺ፣ መጀመሪያ ላይ ሁለቱንም እንደዚህ እንጥፋዋለን። ሁለቱንም ከለር ከዛም በቅርጽ ማውጫው እንስላለን። ይኸው እንደዚህ አይነት ቅርጽ መጣላችሁ። የመጣላችሁን ቅርጽ ትቆርጣላችሁ። የመጣልን ቅርጽ ይሄን ይመስላል። በዚህ መሰረት 6 ወረቀት እንቆርጣለን። ጣለንን ቅርጽ እንደዚህ እናጥፋዋለን። በዚህ መሰረት ሁሉንም እንደዚህ ማድረግ እንችላለን። በዚህ መሰረት ወረቀቱን አጥፈን ቆርጠን አዘጋጅተናል ማለት ነው። በቀጣይ የምናደርገው ግሉ እናመጣና ወረቀቱን በምፈልጉትን ከለር ታስቀምጣላችሁ። እዚጋ ግሉ ትቀቡና ታጣብቃላችሁ ማለት ነው። ግሉ እንዳታበዙ ይጨመላለቅባችኋል። እዚህ ጋር ደግሞ በጣም ወደ ላይ ወደ ውስጥ እንዳታደርጉት፣ እኩል ይምጡ። እዚህ ጋር ያሉት ግሉ ትቀባላችሁ፣ ስላን ታጣብቃላችሁ። እዚህ ጋር በደንብ እንዲጥፍ ጫነት ቦታላችሁ። እዛ እኩል እንቆርጠዋለን ማለት ነው። እዚህ ጋር እኩል እንዲሆኑ የተበላሹትን ቆርጠዋለን። እኩል እንቆርጠዋለን ማለት ነው። እኩል መጣላችሁ፣ ትከፍቱታላችሁ። ቀስ በቀስ እንዳይበላሽ መርፌ ያስፈልጋል። በመቀጠል ክሩን እንጠቀልላለን ማለት ነው። ስንጀምር ባለ ሁለት ከሆነ ባለ ሁለትም አንድም ክር ካላችሁ በአንድም ይችላል ማለት እንቆርጣለን። ከዛ እንዲመጣላችሁ ከዛ ክር ትንሽ ትቆርጣላችሁ። እንደዚህ ታስገባላችሁ ማለት ነው። በደንብ ታስራትላችሁ ማለት ነው።
እንዲህ ካሰራችሁት በኋላ እንዲህ በደንብ ጥብቅ ይበል። ደግማችሁ ቀጥሩት። ሳትቆርጣላችሁ ማለት ነው። ከዛ በኋላ ሲጋ የቀደም የቆረጥነው ክር የተረፈው ካለ ሌላ ወይም ሌላ ታውጡና ሲጋ ታስፉታላችሁ ማለት ነው። እንዴት ታስፉታላችሁ? በደንብ ጥብቅ ማድረግ አለባችሁ። በመቀጠል ከታች ያለውን እንቆርጣለን ማለት ነው። ከዛ በኋላ ቀድም ከቆረጥነው ክር እናመጣና ሲጋ እናስረዋለን ማለት ነው። እንደዚህ መጣላችሁ። ከዛ ከታች እንቆርጣለን ማለት ነው። እኩል እንዲመጣ ይሄኛው እኩል እንዲመጣ እንቆርጣለን ማለት ነው። እንደዚህ መጣለናል ማለት ነው። ከዛም በኋላ በክር እንደዚህ እናስገባዋለን። ያው ክር ካስገባችሁ በኋላ ጫፉን ታስራላችሁ። እሺ ከሰራችሁት በኋላ ቀስ ትሉና እጃችሁንም ሰው ለሰዎች ላሉት ሰው ታስተክቡና እንዲበስላችሁ እንደዚህ ያስተብል እንዲያስገቡላችሁ ታደርጋላችሁ ማለት ነው። ታደርጋችሁ በኋላ ይሄንን ሲጋ ነበሩን ኡሁ ካላችሁ በኡሁ ግሉ ካላችሁ በግሉ ኔ በሆኖ ማደርገው እዚህ ጋር ግሉ ካደረጋችሁ በኋላ በዚህ በኩል ግሉ መቀባት አለብን። እዚህ ጋር ግሉ ቀቡት። ከዛ ወደዛ ነው የምታጣብቁት። የዚህን ጫፍ ትይዙትና እንዲህ ታጣብቁታላችሁ ማለት ነው። ይሄኛው እንዳይበላሽ። እሺ እንዴት መጣላችሁ? ወደዳችሁት? የዛሬ ውሏችን ይሄን መስል ነበር። ልጆች አሁን የመጣልን ይሄ ነው። እናንተም ወደዳችሁት? አሁን እዚህ ጋር ቢሰቀል ዩት ዴት እንደሚያምር ለዛሬ የነበረን ቆይታ ይሄን ይመስል ነበር። ለሚቀጥለው ሳምንት እስከምንገናኝ ቻው ቻው ብሩህ ልጆች።